በጭልጋ ወረዳ ከል ከተማ አስተዳደር የባለስልጣናት ግድያ መበራከቱ ተሰማም። የትግራይ ጦርነት ለአማራው ህዝብ ከጉዳት በስተቀር ያመጣለት ረደለም ሲሉ አንዳንድ የአማራ ደቂቃን ተናገሩ። በኦሮሚያ ክልል እየተፈጸመ ያለው አፈሳ ተጠናክሮ መቀጠሉ ተገለጸ። የብልጽግና መንግስት ስልጣኑን ለሻቢያ አሳልፎ ስለሰጠ ከብልጽግና ጋር የሚደረግ ድርድር ሞኝነት ነው ተባለ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በጭልጋ ወረዳ ከል ከተማ አስተዳደር የባለስልጣናት ግድያ መበራከቱ ተሰማም። ትላንት መስከረም 25 ቀን 2015 ዓ.ም ተመረተ ከምሽቱ 12 ሰዓት ተኩል የከል ከተማ አስተዳደር ምንሻ ጽፈት ቤት ኃላፊ የሆኑት አቶ ባዘዘው ወዳጅ አቶ ሰለሞን ሞላ ከተባለው ጠባቂያቸው ጋር በከተማው ቀበሌ 02 በመገደላቸው ምክንያት ከተማዋ በጥይት ስትናወጥ ማምሸቷን ኗሪዎች ለጃኖ ቅማንት ሚዲያ ተናግረዋል። አንዳንድ ሰዎች የባለስልጣኑን ግድያ የፈጸመው ኤርሚያስ የተባለ የቀጠናው መሪ ፖሊስ ነው ቢሉም፣ ሌሎች ወገኖች የወረዳው የጸጥታ ክፍሎች የሚባሉት ፖሊስና ሚሊሻ የቅማንትን ኮሚቴና ታጋዮች ከፋኖና ልዩ ኃይል ጋር በመሆን ለመያዝ ከአማራ ክልል የተሰጣቸውን ከፍተኛ ገንዘብ በመከፋፈል እንዲሁም በግፍ የታሰሩ ቅማንቶችን ከ30 እስከ 50 ሺህ ብር እየተቀበሉ ሲፈቱ ቆይተው በመዘበሩት ገንዘብ ክፍፍል ተጣልተው እየተጋደሉ መሆናቸውን የውስጥ መረጃ ምንጮች ያመለክታሉ። ባለፈው መስከረም 13 ቀን 2015 ዓ.ም ሌሊት ምክትል ኢንስፔክተር ሽባባው ደስታ የተባሉት የከተማ አስተዳደሩ ፖሊስ ጽፈት ቤት ኃላፊ ከቤታቸው ታፍነው መገደላቸውን ጃኖ ቅማንት ሚዲያ መዘገቡ ይታወሳል። አንዳንድ አስተያየት ሰጪዎች እነዚህ የጭልጋ ወረዳና የከል ከተማ አስተዳደር የጸጥታ ዘርፍ ኃላፊዎች እርስ በርሳቸው የሚጋደሉት ባለፉት 2 ዓመታት በጭልጋ ቅማንቶች ላይ እየዞሩ ብዙ ሰው ስለገደሉ በደም መለሳ ምክንያት መሆኑን ቢናገሩም እስካሁን የዚህን መረጃ እውነተኛነት የሚያረጋግጥ ማስረጃ አልተገኘም። በሌላ በኩል አብዛኛው የከተማው ኗሪዎች ግድያዎችን አስመልክቶ ለጃኖ ቅማንት ሚዲያ ሲናገሩ የባንዳነት አገልግሎት ዘመናቸው ስላበቃ በአማራ ክልልና በማዕከላዊ ጎንደር ዞን ጽንፈኛ አመራሮች ቀጭን ትዕዛዝ ሲሆን ጉዳዩን ለማድበስበስ ደም እንደተመለሰባቸው አድርገው እያስወሩ በቀጣይ ቅማንትን እርስ በርሱ ለማፋጀት አቅደው እየሰሩ መሆናቸው ታውቋል። እነዚህ አሁን በተለያዩ ሰበቦች እየተገደሉ የሚገኙት የአይከል ከተማ አስተዳደር ባለስልጣናት ባለፉት 2 ዓመታት ከአማራ ክልል ባለስልጣናት ጎን ተሰልፈው የገዛ ወገናቸውን ሲገድሉ፣ ሲያሳስሩና ሲያፈናቅሉ ብሎም ሲመዘብሩ የከረሙ መሆናቸውን የነጻነት ታጋዮች በተደጋጋሚ ሲገልጹ መቆየታቸው አይዘነጋም። በባለስልጣናት ግድያ መበራከት ምክንያት የተማረሩት የአይከል ከተማ ኗሪዎች ድርጊቱን ተከትሎ በሚፈጥሩት ግርግርና የጥይት ተኩስ ከፍተኛ መረበሽና እንግልት እንዲሁም ዝርፊያዎች እያጋጠሟቸው መሆኑን በስፋት እየተናገሩ ይገኛሉ። የትግራይ ጦርነት ለአማራው ህዝብ ከጉዳት በስተቀር ያመጣለት ረብ የለም ሲሉ አንዳንድ የአማራ ሊቃን ተናገሩ። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው የአብይ አህመድ ብልጽግና ባለስልጣናት የትግራይን ጦርነት በአማራው ከንቱ መስዋዕትነትና በሻቢያ ምንደኛ ሰራዊት ታግዞ ለማሸነፍ አስቦ እንደጀመረው ይታወቃል። ይህ በአማራው ከንቱ መስዋዕትነት ተሎ ተቋጭቶ የአብይን ንግስና ለማደላደል የታሰበው የትግራይ ጦርነት የታሰበው ቀርቶ ያልታሰበው በመፈጠሩ ምክንያት ጦርነቱ ወደ አማራና አፋር ክልሎች በመዛመቱ የአማራው ህዝብ ለከፍተኛ ስቃይና መከራ ተጋልጧል። አንዳንድ የአማራ ሊቃን ዘገይተውም ቢሆን ከገቡበት ጭፍን የትግራይና የህወሓት ጥላቻ እየወጡ እውነታውን የመቀበልና የመጋፈጥ ዝንባሌዎች እያሳዩ ናቸው ሲሉ ልዩ ልዩ ሚዲያዎች በመዘገብ ላይ ይገኛሉ። የኢህአዴግ የሽግግር መንግስት ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ ትላንት በጽሁፍ በማህበራዊ ሚዲያ ባጋሩት መልእክት የአማራ ህዝብ ሆይ ይህ ጦርነት ላንተ ምንህም አይደለም ሲሉ ተናግረዋል። አቶ ታምራት አብይ አህመድ ለአማራው ያመጣው ለውጥ የእርጎ ባህር እንደነበር ሲገልጹ፣ የአማራ ህዝብ ሆይ እንሆ ከዚህ በፊት ከነበሩት መከራ ከቆጠርክባቸው ዓመታት ይልቅ ለውጥ መጣ ተስፋ ፈነጠቀ ካልክበት ከዛሬ 4 ዓመት ጀምሮ ለውጥ ባልሆነ ለውጥ ተስፋ ባልሆነ ተስፋ የአሳር ገፈት እየገፈትክ ትገኛለህ ብለዋል። አቶ ታምራት ላይኔ ያክለውም በተለያዩ አካባቢዎች የሚጨፈጭፉ ሳይበቃ በአስር ሺዎች በሚቆጠርበት ጦርነት ቆስቁሰው የማጥፊያን ሴራ ዶልተው ያመንከውን አሳምነው ያላመንከውን አጃጅለው ከገዛ ወንድም ከትግራይ ህዝብ ጋር የሚያቆራርጥ ጦርነት ውስጥ ከተው አዳምተዋል ሲሉ አማራው በነሽመልስ አብዲሳው ኮንቬንስና ኮንፊውዝ ሴራ ተታሎ ምንም አይነት ጥቅም በማያመጣ ጦርነት መማገዱን ገልጸዋል። አማራው ዛሬ ነቅቶ የትግራይን ጦርነት መቃወም ካልጀመረ
በእርሱ ላይ ከትግራዩ የከፋው መከራ ሊፈጸምበት እንደሚችል የሚገልጹት አቶ ታምራት ላይኔ አማራውን ለዚህ ሁሉ እየዳረጉት ያሉት የብልጽግና ገዢዎች መሆናቸውን አምረው ቢነቅፉም ከብልጽግና ውጭ የሆኑ ከሀገር ውስጥ እስከ ዲያስፖራ የተሰማሩ ልባቸው ጥላቻና በቀል ያረገዘ የአማራ ልሂቃንን ሚና ሳይናገሩት አልፈዋል። ሲጀመር ብልጽግናን ወደ ስልጣን ጎትተው ያመጡትና የተመቻቸ ሁኔታ የፈጠሩለት በህዋትና በትግራይ ጥላቻ የታወሩ የአማራ ልሂቃን ነበሩ የሚሉ ወገኖች አማራው አሁን ለገባበት የመከራ ህይወት ግንባር ቀደም ተጠያቂዎች ሞረሽ ወገኔ፣ አንድ አማራ ለሁሉ አማራ ወዘተ የሚሉ ጽንፈኛ የአማራ ልሂቃን የዘረኞች ድርጅት ናቸው ሲሉ ይከራከራሉ። በኦሮሚያ ክልል እየተፈጸመ ያለው አፈሳ ተጠናክሮ መቀጠሉ ተገለጸ። በክልሉ የተለያዩ አካባቢዎች ህፃናትን ጭምር በግዳጅ ለጦርነት መመልመሉ ከቀን ወደ ቀን እየተባባሰ መምጣቱን ነዋሪዎች ተናግረዋል። በሌላ በኩል የኦሮሞ ነጻነት ሰራዊት ወጣቱ በኃይል እየታፈነ ወደ ጦርነት ከሚገባ የነጻነት ትግሉን በመቀላቀል የኦሮሞን ህዝብ ከጨቋኙ ስርዓት እንዲታደግ ተደጋጋሚ ጥሪ እያቀረበ ይገኛል። ምስራቅ ኦሮሚያ፣ ምስራቅና ምዕራብ ሀረርጌ እንዲሁም ምዕራብ አርሲ፣ ደቡብ ምዕራብ ሸዋ፣ ምስራቅ ወለጋና ጅማ ዞኖች ህፃናትና ወጣቶች በስፋት እየታፈሱባቸው ያሉ ቦታዎች ሆነው ተመዝግበዋል። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊት በተለያዩ ግንባሮች እያደረገው ባለው ውጊያ በመንግስት ሰራዊት ላይ ከፍተኛ ወታደራዊ ኪሳራዎችን እያደረሰ አመርቂ ድል እያስመዘገበ መሆኑን ከሰራዊቱ ወታደራዊ ምንጮች እየወጡ ያሉ መረጃዎች ይጠቁማሉ። ከሰሞኑም የተለያዩ የምዕራብና የምስራቅ ወለጋ አካባቢዎችን በክልሉ ከተሰማራው የብልጽግና ጥምር ጦር እያስለቀቀ የራሱን ፖለቲካዊ ስርዓት እየዘረጋ መሆኑ ታውቋል። ሰራዊቱ በተለያዩ ግንባሮች ከብልጽግና ሰራዊት ጋር እያደረገው ባለው ውጊያ የተለያዩ የመንግስት ወታደራዊ ተሽከርካሪዎችን ከአገልግሎት ውጪ ማድረጉንና በርካታ ቁጥር ያላቸው ቀላልና ከባድ የጦር መሳሪያዎችን መማረኩን የሚያሳዩ የምስል ማስረጃዎች በማህበራዊ ሚዲያ ሲጋሩ መሰንበታቸው ይታወሳል። የብልጽግና መንግስት ስልጣኑን ለሻቢያ አሳልፎ ስለሰጠ ከብልጽግና ጋር የሚደረግ ድርድር ሞኝነት ነው ተባለም። የብልጽግናው መንግስት ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባንዳነት ከገባበት ከ2011 ዓ.ም ጀምሮ በኢሳያስ ስልጣንና ደህንነቶች ስለሚዘወር በራሱ ጊዜ የሚሰራው አንዳች ቁም ነገር እንደሌለው ታውቋል። የኢህአዴግ መንግስት ከወደቀ ወዲህ ወደ ስልጣን ኮርቻ የተፈናጠጠው አብይ አህመድ ህወሓትን በራሴ አቅም ላሸንፈው ስለማልችል በሚል የሻቢያን መንግስት አንተው ንጉሠ ነገሥቱ ነህ ምራን፣ እኛ ደግሞ ያንተው ታዛዥ ነን በማለት ስልጣኑን አሳልፎ መስጠቱን ተከትሎ የትግራዩን ጦርነት ያቀደውና የሚመራው ኢሳያስ አፈወርቂ ከአስመራው ቤተ መንግስታቸው ተቀምጠው መሆኑ ተረጋግጧል። ሰሞኑን ጄኔራል ጻድቃን ገብረትንሳኤ እንደተናገሩት አብይ አህመድና ስልጣኑ በኢሳያስ አፈወርቂ ኪስ ውስጥ የገቡ ሳንቲሞች ሆነዋል። እያንዳንዱ የጦርነቱ ውሳኔ የሚወሰነው አስመራ ነው ተብሏል። በመሆኑም የትግራይን ጦርነት በሰላማዊ ድርድር ለመፍታት በሚል ህወሓትን ከብልጽግና ጋር ለማደራደር የሚደረጉ ጥረቶች በሙሉ ከንቱ የውርንጫ ድካም ብቻ ናቸው ሲሉ ምሁራን ይሞግታሉ። በቅርቡ ከወደ አስመራ እየወጡ ያሉት መረጃዎች እንደሚያመላክቱት ከሆነም የብልጽግናና የሻቢያ ሰራዊት ከጥምረት ወደ ውህደት መሸጋገራቸውንና በኤርትራ ወታደራዊ ኮማንድ ስር ሆኖ እንዲመራ ስምምነት ላይ መደረሱ ታውቋል። በዚህ መሰረት የኢትዮጵያ አየር ኃይልና ምድር ኃይል ጦር በሙሉ ለኤርትራ ተላልፎ ተሰጥቷል ማለት ነው የሚሉ አካላት በአሁኑ ሰዓት ኢትዮጵያ ሉዓላዊነቷን ለኤርትራ አሳልፋ ሰጥታለች ብለዋል። በሌላ በኩል አንዳንድ ወታደራዊ ተንታኞች ይህ ከጥምረት ወደ ውህደት የተደረገው ሽግግር ኢሳያስና ተከታዩ የአብይ አህመድ መንግስት ጦርነቱን መሸነፋቸውን የሚያመላክት ነው ሲሉ ይከራከራሉ። የአብይ አህመድ መንግስት አዲስ አበባ 4 ኪሎ ቤተ መንግስት ያለምንም ስራ ተቀምጦ ከተረት አባት ዳንኤል ክብረትና ሌሎች ስራ ፈት ካድሬዎች ጋር በመሆን ለማህበራዊ ሚዲያ የሚሆን የብሽሽቅ ፖለቲካ ሲያሰራጭ ከመዋል ባለፈ በጦርነቱ እያንዳንዱ ጉዳይ የመወሰንም ሆነ ሀሳብ የመስጠት ስልጣን የለውም ተብሏል። በዚህ ጦርነት የአብይ አህመድ ዋና ኃላፊነቱ ጦር መሳሪያ፣ ድሮን፣ ነዳጅ፣ ዶላርና ወታደር ማሰባሰብ ብቻ መሆኑም እየተነገረ ነው። አድማጮቻችን፣ ለዛሬ የነበሩን ዘገባዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።